ሰላም ተነስተልን ውድ የኢትዮጵያ ሎጂስቲሽን ኮሚኒቲ ቤተሰቦች እንደምናችሁ ዛሬ በሳምንታችን በአዲስ ርዕስ ተመልሰን መተናል የዛሬ ፕሮግራሜ የአንደርግራጁዌት ሎጂስቲክስ ኤንድ ሰፕላይ ቼን ማናጅመንት ተማሪዎች ወደ ዩኒቨርሲቲ ሲገቡ ምን አይነት ኮርስ ይጠብቃቸዋል የሚለውን ይጀላችሁ ቀርብ ያለው 12 ያክፍል ማትሪካችሁን ጨርሳችሁ ከዛ በኋላ ዩኒቨርሲቲ ገብታችሁ ኮርስ መርጣችሁ ነው የምትማሩት እና ምን ያልባት ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት የደረሳችሁ ተማሪዎች ካላችሁ የሚገጥማችሁ ኮርሶች የምትማሩአቸው ኮርሶች ከዚህ በኋላ ማቀርባቸው ናቸውና እናንተ ኢን አድቫንስ እነዛን ኮርሶች ታይትሎችን በማየት ከዛ በኋላ ተለያዩ ኢንተርኔትም ሆነ ላይብረሪ ሄዳችሁ ሪፈር ያደረጋችሁ ቀድማችሁ መዘጋጀት እንድትችሉ የሚጠቅማል ብዬ አስቤ ነው ዛሬ ይሄንን ፕሮግራም ይሰራውላችሁ አብራችሁን ቆዩ እና እንደተናገርኩት ዛሬ ይዤላችሁ የመጣሁት የአንደር ግራጁዌት ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ሊስት ኦፍ ኮርሰስ ናቸው በደንብ አርጋችሁ አድምጡኝ ይጣቀማችኋል ሬዲም እንድትሆኑ ቀድማችሁ አንብባችሁ መምህራን እኩል አንደርስታንዲንጋችሁ እንዲሆን ይረዳችኋል ብዬ አስባለሁ ሶ የመጀመሪያው ኮርስ የምትወስዱት ምንድነው ቤዚክ ስኪልስ ፎር ቢዝነስ ነው እዚህ ላይ እንደ ኮሙኒኬቲቭ እንግሊሽ ስኪሎችን ተማራላችሁ ላይክ ክሪቲካል ቲንኪንግ የሚሉ ኮምፒውተር አፕሊኬሽኖች በኢን ማኔጅመንት ውስጥ እንደገና ደግሞ ማቴማቲክስ ፎር ሶሻል ሳይንስ የሚሉ ሰብ ኮርሶችን የያዘ ነው በዚህ ስር ማለት ነው ሁለተኛው ቤዚክ አንደርስታንዲንግ ኦፍ ቢዝነስ ኢንቫይሮንመንት ነው በዚህ ስር ላይክ እንደ ግሎባል ትሬንድ ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ኢንትሮዳክሽን ቱ ኢመርጂንግ ቴክኖሎጂስ የሚሉ ሶሻል አንትሮፖሎጂ ጀነራል ሳይኮሎጂ የሚሉ ሰብ ኮርሶች አሉ በስሩ ማለት ነው ሶስተኛው ደግሞ the ethical and legal aspect of business no so basis er moral and civics education alle inclusiveness alle business law alle aratenyo basic of economics no basis er economics en and course enwesdallen keza demo microeconomics 1 en and course enwesdallen malatno amestenyo fundamental of logistics management no አሁን ወደ ዋናው ወደ ሜጀር የሚባሉት ኮርሶች እየመጣ ነው ፋንዳሜንታል ኦፍ ሎጂስቲክስ ማኔጅመንት ሁለት ኮርሶች ናቸው ቤዚካሊ የሚሰጡት አንደኛው ፋንዳሜንታል ኦፍ ሎጂስቲክስ ማኔጅመንት ነው ሁለተኛው ደግሞ ቤዚክስ ኦፍ ፕሮኩርመንት ማኔጅመንት ነው ስድስተኛው ሰፕላይ ቼን ኦፕሬሽንስ ኤንድ ስትራቴጂ ነው በዚህ ስር ሶስት የሚያህሉ ሰብ ኮርሶች አሉት አንደኛው ኢሴንሻል ኦፍ ሰፕላይ ቼን ማኔጅመንት ነው ሁለተኛው ኮሜርስ እና ሰፕላይ ቼን ኢንፎርሜሽን ሲስተም ነው ሶስተኛው ደግሞ ስትራቴጂክ ሰፕላይ ቼን ማኔጅመንት ነው ሰባተኛው ስታቲስቲካል ቱልስ ፎር ዲሲዥን ሜኪንግ ነው በዚህ ስር ቤዚክ ስታቲስቲክስ እንደ አንድ ኮርስ እንወስዳለን ሁለተኛ ማኔጀሪያል ስታቲስቲክስ እንደ አንድ ኮርስ እንወስዳለን ሶስተኛው ደግሞ ሰፕላይ ቼን ሪስክ ኤንድ ኢንሹራንስ ማኔጅመንት እንደ ሌላ ሶስተኛ ኮርስ በዚህ ስር እንወስዳለን ማለት ነው ስምንተኛ ስትራቴጂክ ሶርሲንግ ኤንድ ፕሮኩርመንት ማኔጅመንት ነው ስትራቴጂክ ሶርሲንግ ኤንድ ፕሮኩርመንት ማኔጅመንት ስር ኒጎሺየሽን እና ኮንትራክት ማኔጅመንት እንደ አንድ ኮርስ ይሰጣል ስትራቴጂክ ሶርሲንግ ኤንድ ሰፕላየር ሪሌሽንሺፕ ማኔጅመንት እንደ አንድ ኮርስ ይሰጣል ጋቨርንመንት ፕሮኩርመንት እንደ አንድ ኮርስ ይሰጣል እንደገና ደግሞ ፎሬን ፕሮኩርመንት እንደ አንድ ኮርስ ይሰጣል ማለት ነው ዘጠነኛው ሎጂስቲክስ ሰርቪስ ማኔጅመንት ነው በሎጂስቲክስ ሰርቪስ ማኔጅመንት ስር እንደ ዌርሃውስ ማኔጅመንት transportation management port and shipping management custom clearing and freight forwarding management እና distribution logistics management የሚባሉ ኮርሶችን ትወስዳላችሁ ማለት ነው አስረኛ international issues in logistics and supply chain management በዚህ ስር humanitarian logistics management ትወስዳላችሁ ይሄ ብዙ ጊዜ ኤንጂኦዎች ላይ ብዙ የሥራ ዕድል የፈጠረ ኤሪያ ነው ሁለተኛ sustainable supply chain management ትወስዳላችሁ ሶስተኛው ደግሞ global supply chain management እንተስተላላችሁ 11ኛ quantitative tools and models for decision making እዚህ ስር business mathematics እንተስተላላችሁ operation research አለ ወይም OR የሚባለው ኮርስ ነው ሶስተኛው ደግሞ introduction to econometrics እንተስተላላችሁ 12ኛ operations and inventory management የሚባል ኮርስ ወስዳላችሁ በሱ ስር inventory management እና operation management እንደ ሰብ ኮርስ ወስዳላችሁ ማለት ነው
ማናጅመንት ቲዮሪ ኤንድ ፕራክቲስ 13ኛው ነው። በሱ ስር ኢንትሮዳክሽን ቱ ማናጅመንት፣ ቢዝነስ ኮሙኒኬሽን፣ ኦርጋናይዜሽናል ቢሄቪየር፣ ፕሪንሲፕል ኦፍ ማርኬቲንግ፣ ፕሮጀክት ማናጅመንትን እንደ ሰብ ኮርስ ትወስዳላችሁ ማለት ነው። 14ኛ አካውንቲንግ ኤንድ ፋይናንስ የሚባል ኮርስ አለ። በዚህ ስር ፋንዳሜንታል ኦፍ አካውንቲንግ 1 እንትወስዳላችሁ፣ ሁለተኛ ፋንዳሜንታል ኦፍ አካውንቲንግ 2 እንትወስዳላችሁ፣ ከዛ ኮስት ኤንድ ማኔጅመንት አካውንቲንግ አለ፣ በመጨረሻ ደግሞ ፋይናንሻል ማኔጅመንት እንትወስዳላችሁ ማለት ነው። 15ኛው እና የመጨረሻው ደግሞ ቢዝነስ ሪሰርች ኤንድ ኢትስ አፕሊኬሽን ነው። ቢዝነስ ሪሰርች ኤንድ ኢትስ አፕሊኬሽን በሚለው ኮርስ ስር 3 አይነት ሰብ ኮርሶች አሉ። አንደኛው ሪሰርች ሜቶድ ኢን ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት፣ ሁለተኛው ፕራክቲካል አታችመንት ኤንድ ሴሚናር ኢን ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት፣ ፕራክቲካል አታችመንቶች የሚሰሩበት ነው። ሶስተኛው ደግሞ ፋይናል ሪሰርች ፕሮጀክት ነው። ሶ በአጠቃላይ ወደ 54 የሚደርሱ ኮርሶችን ተወስዳላችሁ በ3 አመት ውስጥ ማለት ነው። 3 አመት 4 አመት ማክሲሙም ከሄደ ማለት ነው። ሶ እነዚህን ይመስላሉ ኮርሶቹ። ይሄ ቀድሜ ጄል መምጣቴ ለእናንተ ለአዲስ ለምገባው አንደርግራጁዌት ተማሪዎች በጣም ይጠቅማችኋል ብዬ ስላሰብኩኝ ነው። ቀድማችሁ እንድትዘጋጁም ስላሰብኩኝ ነው። ሶ ሆፕ ይሄ ኢንፎርሜሽን ለእናንተ ንግባት ይሆናችኋል ብዬ አስባለሁ። ሰብስክራይብ አላደረጋችሁ ቻናሌን ሰብስክራይብ አድርጉ፣ ቤተሰብ ሆኑ፣ ላይክ አድርጉ፣ ለቤተሰቦቻችሁ ለጓደኞቻችሁ አብሯችሁ ለሚማሩ 12ኛ ክፍልም ላሉ ይሄንን ኮርስ መውሰድ ለሚፈልጉ ሼር አድርጉላቸው። አመሰግናለሁ።